ሰላም ውድ ሀበሻ ቱቶሪያል ቤተሰቦች እንኳን ደህና መጣችሁ። የዛሬው ቪዲዮአችን ደግሞ ኤስኤምኤስ በመቀበል ብቻ እናንተ ምንም ሳታደርጉ ገንዘብ እንዴት መቀበል እንደምትችሉ የሚያሳይ ቪዲዮ ነው። ስለዚህ ወደ ቱቶሪያሉ እንግባ። በመጀመሪያ የሚያስፈልጋችሁ አፕሊኬሽን ኤምሲ መኒ የሚባል አፕሊኬሽን ነው። ስለዚህ አንድሮይድ አፕሊኬሽን ነው። ስለዚህ እናንተ መጫን ትችላላችሁ። ኤምሲ መኒ የመጀመሪያው ሊንክ ንኩት። ትክክለኛው ኦፊሻል ዌብሳይቱ ላይ ነው የሚወስዳችሁ። እዛዛ እንደገባችሁ earn money for receiving text messages ብቻ ብሎ ይመጣል። ይሄ በማንኛውም ሀገር ሁናችሁ ስልክ ቁጥራችሁን አስገብታችሁ ኤስኤምኤስ ይላክላችኋል። ኤስኤምኤሱን ስትቀበሉ ገንዘብ ትልላችኋል ማለት ነው። ይሄ ዋና ፎከሱ የቴሌኮሙኒኬሽን ወይም ደግሞ የኤስኤምኤስ ትራይ የሚያደርጉበት ነው። ስለዚህ እነሱ ይልኩላችኋል፣ ፍጥነቱን ምናምን ቼክ ያደርጋሉ። ቼክ ካደረጉ በኋላ ለእናንተ ገቢ ይደረግላችኋል ማለት ነው። ኦልሞስት በቃ በአንድ ኤስኤምኤስ እስከ 50 ሳንቲም 50 ሴንት 0.25 ሴንት እያለ እንደየሁኔታው እንደየሀገሩ እና ይሄን በጣም ምርጥ አፕሊኬሽን ነው፣ እንድትጠቀሙት ነው ዛሬ ያሳያችሁ። እናም ምንም ሳታደርጉ ብቻ ራሱ ገንዘብ ይሞላል እና በባለፈው ቪዲዮአችን ደግሞ ፔፓል የሚሰራ ፔፓል እንዴት መክፈት እንደሚቻል አይተናል። ስለዚህ ይሄንን የምንቀበለው በፔፓል ነው የሚሆነው ማለት ነው። ስለዚህ በስልክ እኔ ከፍቼ ያሳያችኋለሁ። እናንተ ዳውንሎድ አድርጉት። ዳውንሎድ ለማድረግ በጣም 9 ሜጋባይት ምናምን ነው። ዳውንሎድ አፕ ስትሉት በራሱ ሰዓት ዳውንሎድ ማድረግ ይጀምራል ማለት ነው። በስልክም ዳውንሎድ ማድረግ ትችላላችሁ አፕ ፋይሉን። ስለዚህ እኔ በስልክ ገብቼ አሳያችኋለሁ ማለት ነው። ዳውንሎድ እኔ ስላለኝ ካንስል እለዋለሁ። ስለዚህ አሁን በስልክ ላይ ገብተን ቼክ እናድርገው ማለት ነው። ይሄው በስልክ ገብቻለሁ። ፎን ነምበር ላይ እንደገባችሁ መጀመሪያው በሚያመጣላችሁ ሳይት ፎን ነምበር እኔ ቴክስት ነው ፎን ነምበር ቨርቹዋል ፎን ነምበር ነው የምጠቀመው። ስለዚህ ይሄው ስልክ ቁጥር እንደዚህ ነው። ልክ አፑን እንደከፈታችሁት ወደዚህ ፔጅ ነው የሚወስዳችሁ። እዛ ስልክ ቁጥራችሁን ማስገባት ነው እና ቬሪፊኬሽን ኮድ ይላክላችኋል። ይሄው ለኔ ቁጥሬን አስገባው። ያው ገባልኝ ቁጥሩ ቴክስት ነው በኮምፒውተር ገብቶልኛል። ስለዚህ ቁጥሩን አስገባለሁ። ያው ቁጥሩን አስገብቻለሁ። ሲጀምር ይሄው ቦነስ አለው ማለት ነው። ሲጀምር ያው የምታዩት ያህል ቦነስ ለኔ ሰጥቶኛል። ከዚህ በፊት ምንም አልተጠቀምኩበትም። ዛሬ ነው የከፈትኩት። ይሄው ኖ ኤስኤምኤስ ሴንድ ብሏል። ኒውሱን እዚህ ላይ ታገኛላችሁ። earnings ምንም 0 ቴክስት ሜሴጅ ሪሲቭድ ነው የሚለው። ኢንቦክስ ላይ ብታዩ ምንም እንትን የለው። ስለዚህ በቀላሉ ይሄው አካውንትስ ላይ ቁጥር ፔፓል ኢሜይላችሁን ታስገባላችሁ። እዚህ ላይ ስማችሁን ጽፋላችሁ እና ይሄንን ይመስላል። እኔ ፔፓል እጽፋለሁ። እና የዛሬው ቪዲዮአችን ይሄንን ይመስላል። አጭር ቪዲዮ እንደሆነች አውቃለሁ። እንደወደዳችሁ ተስፋ አደርጋለሁ። ላይክ እና ሰብስክራይብ አድርጉ። በሌላ ቪዲዮ ውስጥ የምንገናኝ ድረስ መልካም